bol der var. Atana nimusi nozi tira çedet alacu. He? Bolu kavtaçın bolacu na nabaray. ከውቶች መልሷቸዋት ዘርጃ ዘጋጆ ነው ሰላም አድርካ ያደሴ ጋሽ ከበር ደራረ ወይ ጋሽ ከበር ያው በቀጠረኝ መሰረት ጤፉን በመስመር ልዘራ ነው ጠቅጥቂዋለሁ ያደሴ አቤት ያው በተከታተርንበት መሰረት ያው ጤፍን በመስመር ለመዝራት ያው በተባባልነው መሰረት ያው ጤፍን በመስመር ልዘራ እዚህ ተገናኝተናል ያው ዙሮ ዙሮ እንግዲህ ማቴሪያሎችን አዘጋጅታል ግባቶችን ማዳበሪያና እንዲሁም ዘራችንን ያው አንተ ሞዴል አርሶ አደር ከመሆነ አንጻር ሌሎች አርሶ አደሩንም ተሞክሮም ለማካሄድ ያው ተዘጋጅታል ያው እንዘራለን ማለት ነው አሁን አዎ ዘሩን ሁሉንም አዘጋጅች ተጠምጫለሁ በጣም ጥሩ ነው አያደስ ይቻለው ጤፍ ዘረነ ቁንጮ ጤፍ ነው ሄክታር በሄክታር ያው 5 ኪሎ ግራም ነው ደግሞ ይቺ ምንድናት ይቺ መዝሪያ ናት የምን የጤፍ መስመር ነው? በመስመር ምዘራባት። እንዴት አርገ ነው ምዘራባት? እስኪ ያሳይ። እንደዚህ አርጌ እቺ ትገርማለች። እቺን እንደዚህ አርጌ ይዘራል። ነው አይደለ? በጣም አሪፍ ነው። ያው ቆንጆ ጤፍ አዘጋጅታል። አይ ጥሩ ነው። አያደስ? አቤት። ደሞ ይሄ ግባት ምንድነው? ዳብ ማዳበሪያ ነው። አሀ ዳብ ነው? ዳብ ነው። እንዴት ነው ምዘራበት ጤፉን? በሄክታር 100 ኪሎ። 100 ኪሎ ግራም። ሌላ ምን ማቴሪያል አሁን ያዘጋጀው? ምን ግባት አለ? ይሄ ሲባጎ ነው። ለምን ነው የሚያስፈልገን ሲባጎ? መወጠሪያ። መስመር ስዘራ መስመሩ እንዳይበላሽብን ማለት ነው። አዎ። ደግሞ ይሄ ምንድን ነው? ችካል ነው። ይሄም መወጠሪያው ነው። ስንት ችካል ነው የሚያስፈልገን እዚህ በችካል ደግሞ? አራት። አራት ነው? አዎ። መስመሮችን ከወጠርክ በኋላ ያው በዚያ ላይ ጤፍን ትዘራለህ ማለት ነው። አዎ። በጣም ቆንጆ ነው። አያደስ። ሌላ ማቴሪያል ደግሞ እቺ ያው 20 ሴንቲሜትር ናት። በፈርና በፈሩ መለኪያ ናት እቺ። ነው አይደለም? አዎ። ይችን ያው ተጠቅመ ያው ፈሩ እንዳይገጥምብ ወይም ከፈርፈር እንዳይራቅብ እንዳይሳሳብ የምትጠቀምበት ማለት ነው። አዎ። ያው ቆንጆ ነው ማለት ነው። ያው በሳይንሱ መሰረት ግባትንም እንዳጠቃላይ ማቴሪያል ማሟልታል ማለት ነው። በሳይንሱ መሰረት ዘርተህ ጥሩ ምርት ታገኝለታለህ ማለት ነው። ከዚህ መሬት አገኝለታለሁ። ያው አያደሴ ቆንጆ ነው። ያው ግባቶችን አዘጋጅተሃል። ያው በሄክታር 5 ኪሎ ግራም ዘር ያስፈልገናል። ቁንጮ ጤፍ ያው ጥሩ ነው። አዘጋጅተህ አምጣል። ከሄክታር ቢያንስብን እንኳ ያው የሄክታር የጁን ቀነስ አድርገን ደግሞ ያው ሰርተን መዝራት እንችላለን። ከዚያ ውጭ ተጨማሪ ግባት በሁለተኛ ያው ዳብ አዘጋጅተሃል። በሄክታር 100 ኪሎ ግራም ዳብ ያስፈልገናል። ይህንን እንጠቀማለን ማለት ነው። ከዚህ በተጨማሪ ደግሞ ሲራ አለን። ሲራችን ደግሞ ያው መስመሩ እንዲጠብቅልን እንጠቀማለን ማለት ነው። ይህን ደግሞ የምንወጥርበት አራት ችካሎች ያስፈልጉናል ማለት ነው። አራቶች ችካሎች ደግሞ ከተቸከሉ በኋላ ቀጥታ ሲሩን ወጥረን ያው ጤፋችንን በመስመር እንዘራለን። ያው ግባታችን እናዘጋጅተናል። ያው ቀጣያችን ስራ ደግሞ ምንድን ነው የሚሆነው? አያደሴ ቀጣይ ስራ ዘር መዝራት ነው። ልጆች አሉ። እነሱን ያው እነሱን እንትን እላለሁ እጠቀማለሁ። ያው ቤተሰብ ስላለ ያው ችካሊንቺ ልቸክን ነው አሁን። አስማማውና ለውዚ ላይ አንደኛ ደግሞ ሁለተኛ እንትን ደግሞ እቺ 20 ሴንቲሜትር ያው እዚህ ላይ እንትን ብያለሁ፣ ተቸክያለሁ። እሺ ያው እዚህ ጋር ችካሎችን ቸክለሃል። እዚህ መነሻ አንድ ችካል ቸክላል። እዚህ ደግሞ ሁለተኛ ችካል በ20 ሴንቲሜትር ክፍተት ቸክላል። ከዚህ በኋላ ያው እነዚህን ያው ቸክላል። ከዚህም በኋላ ደግሞ ምንድን ነው ማድረግ የምንችለው? እዚያ ደግሞ ማለት ነው በቃ ይህን ወጥረን እንግዲህ እንትን ማለት ነው እንግዲህ
እዚህ ላይ ያው እያሰርሁት ነው። እንግዲህ ዘር መዘራት ነው። ቀጥታ እዚህ ሁለተኛ መችካል ቸክለህ አስራል። ከዚህም በመቀጠል ደግሞ ሁለተኛ መስመር ወደ የት ነው የምታወጣው? ወደ ላይ ምልክት እያደረግኩ እየዘረው ማለት ነው። በዚህ ረገድ ያው ሽቅብ እየሰራ ትቀጥላለ ማለት ነው። መቀጠል ነው። አዎ፣ አሪፍ ነው። በቃ የዋያ ደሴ ችካሎችን ቸክለሃል። ሁለት ማን ነው? አራት ችካሎችን ቸክለሃል። እንደገና ደግሞ ሲሩንም ዘርግታል። በመስመሮች መካከል ደግሞ ወይም በችካሎች መካከል 20 ሴንቲሜትር ያው አንተ በገለጽ ክልል አግባብ ደግሞ አንድ ስንዝር ባልከው ቸክለ ጨርሳል። ከዚህ በመቀጠል ደግሞ ሌሎችንም እንደዚህ ማሳህን በዚህ አግባብ ትጨርሳለህ ወይ? አዎ፣ ጤፍንም አዘጋጅቻለሁ። ችካል ቸክያለሁ። ያው እንግዲህ ልጄን ይዤ ለመዝራት ተዘጋጅቻለሁ። አዎ፣ አዘጋጅቻለሁ። ጤፌን አዘጋጅቻለሁ። ማዳበሪያ ዳቡን አዘጋጅቻለሁ። ልጄን ምን የምልንዘራ ነው? ማዳበሪያውን ልጄ ይዘራል፣ ጤፉን ይዘራሉ። አሁን በእሷ ባዘጋጃት ሀይላንድ ጤፍ ልንዘራ ነው ማለት ነው? አዎ። ስለዚህ ደግሞ ሀይላንዷን ደግሞ በወግ መሙላት የለብን። ምክንያቱም ያው ጤፉ ደግሞ ከሞላ አየር አያገኝም፣ በደንብ አዘራለን። አይ በቃኝ እንግዲህ በልዝራ ጀምር። ጤፍ ለመዝራት በመጀመሪያ ማዳበሪያ እናስቀድማለን። በመከተል ያው ጤፉን በሀይላንድ ዘን እየዘራን እንሄዳለን ማለት ነው። በሀይላንድ ተምሎ መሀል ላይ ነው ማድረግ ወዲያውም በወታች ያታሉ። እንዳታሰፋው ተልተሎ ሂድ። አታሳሳው በኃይል ደህና እያደረግህ አልከው። ተልተሎ በለው እንዲያልቅልን ተሎ። ዛሬ ዝናቡ ሳይመጣ ልጁ ጎበዝ ነው ማለት ነው። በጣም ይዘራል፣ ጠንካራ ነው። በዚህ አግባብ በቃ ጤፍን በመስመር ጨርሳል። በዚህ መልኩ ቀስ እያለሁ እንግዲህ ይዘራለሁ። ዛሬ ያው በዚህ አግባቡ መሬት እንዳለን ዘረዋለሁ። በሚመጣውም ይህንን ጨርሼ ደግሞ በሚመጣውም ያለውን መሬቴን በዚህ አግባቡ ነው የምጨርሰው። እሺ፣ የዋያ ደሴ ያው በዚህ አግባብ ጤፌን ማስያን እንዳለ በመስመር እሸፍናለሁ ብለሃል። ነገር ግን ጤፍ ጠቅጥቀ በመስመር ዘርተ የምታገኘው ጥቅም ምንድን ነው? ያው የማገኘው ጥቅም አንደኛ ጤፍ በመስመር ዘር ይቆጥባል። ይሁደም ስንጨምር በጤፉን ሳንጠቀድቅ ያው በመስመሩ እየሄድን እንጨምርበታለን። ሁለተኛ ስናርመው ደግሞ እግራችን እንዳይደቀድቀው ያው እናርመዋለን። ለአርመውም ይቀናናል። ምርትም ደግሞ የቀደሙና ያሆኑ ልዩነት አለው። በመስመርና በብትን የሆነው እና በብትን የሆነው ይቀንስብናል፣ በመስመር የሆነው ይጨምራል። የዋያ ደሴ ያው ጤፍ በመስመር መዝራት ያው ጥቅሙን ብዙ እንደሆነ ገልጸህልኛል። ያው አንደኛ የዘር መጠናችንን ይቀንስናል፣ ሁለተኛ ዩሪያና ለአረም ቁጥጥር ይመቸናል፣ ሶስተኛ ምርታማነትን ይጨምርልናል፣ አራተኛ የለመለመና ጥሩ በቃ አቁመናና ቅጠል ያለው ይሆናል ማለት ነው። የዋያ ደሴ ጤፍ በመስመር መዝራትን ያው ልምድ ስላካፈልከን በእኔና በግብርና ቢሮ ስም እናመሰግናለን። ሰላም አምሽ። እኔም አመሰግናለሁ። ያው በሞዴል አርሶ አደር በአቶ ደሴ ታምር ያው የጤፍ አዘራር ስንከታተል ቆይተናል። ይህም ሲባል ያው ጤፍ የእርሻ ድግግሞሹ ከሶስት እስከ ስድስት ጊዜ ይታረሳል። በመቀጠል ያው የጥቅጣቆ ነው። ጥቅጣቆ ደግሞ በደንብ መጠቅጠቅ አለበት ወይም መወጋት አለበት። ይህም አረሙ እንዳይበቅል ያደርገዋል ማለት ነው። ስለዚህ በመጀመሪያ ያው የጤፍ የሚያስፈልገን ለአንድ ሄክታር ዘር 5 ኪሎ ግራም ዘር ያስፈልገናል። በመቀጠል ደግሞ አንድ ኩንታል ወይም 100 ኪሎ ግራም ዘር ያስፈልገናል። ዳብ ማለት ነው ያስፈልገናል። ይህም ጤፉ ጥሩ ምርት እንዲያገኝ ያደርገዋል። ከዚያ በመቀጠል ችካሎች አሉ። ችካል 4 ችካል ያስፈልገናል። 4 ችካልና እንደገና ደግሞ ሲር፣ እነዚህም ሲር አድርገን ጤፉ ልክ በመስመርና በመስመር መካከል 20 ሴንቲሜትር አድርገን ያው ጤፋችንን ወይም አንድ ስንዝር 20 ሴንቲሜትር ወይም አንድ ስንዝር አድርገን ጤፋችንን በመስመር እንዘራለን። የተከታተሉትን የቆያታችሁትን ይህን ጤፍ በመስመር እያንዳንዳችን ሁላችንም ቢሆን በየማሳችን ላይ ዘርተን የጥቅሙ ተካፋይ እንድንሆን ከልብ አመሰግናለሁ።